ጤና ይስጥልኝ ተመልካቾቻችን። ከባለፈው ክፍል የቀጠለው ከወለድ አልባይ ባንክ አገልግሎት ጋር በተገናኘ ከሂጅራ ባንክ ምክትል ፕሬዚዳንቶች ጋር ያደረግነውን ቆይታ ሁለተኛውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። አሁን የወለድ አልባ የባንክ አገልግሎት የተለያየ ማህበረሰብን ታሳቢ ያደረገ ነው። ምንም እንኳን መነሻው የሸሪያ ህግን ታሳቢ ያደረገ ቢሆንም ማለት ነው። ከዚህ አንጻር ታርጌት ማርኬቱ ማንኛውም የሸሪያ ኮምፕላያንት የሆነውን አገልግሎት የሚፈልግ ማህበረሰብ ነው ከሚል አንጻር የምታረጉት ኮሙኒኬሽን ወይም ደግሞ በእናንተ በኩል የምትሰሩት የግንዛቤ የመፍጠር ላይ እስቲ እሱ ላይ ብናወራ። አስቼ እንዳነሳኸው አይደለም የሙስሊም ያልሆነው ማህበረሰብ ሙስሊም ለመሆነው ማህበረሰብ በቂ ግንዛቤ አለ ብለን መናገር አንችልም። እዛ ላይ የሚያስደፍረን ስራ ገና አልተሰራም ባይ ነኝ። ያው አለ ሳቢው አለ በጥቅል ሳቢው አለ እንጂ በራሱ ይሄ ከወለድ ነጻ አገልግሎት ምንድን ነው? በራሱ እንዴት ነው ሰዎች ያን ጥቅም ማግኘት የሚችሉት? ምንን ያካትታል? ምንን አያካትትም? በዛ ደረጃ በቂ ግንዛቤ አልተሰራም እና መሰራት ይጠበቅበታል። እነዚህ ባንኮችም ያው ሂጅራ ባንክም ባለው ዘምዘም ባንክም ባለው ራሚስ ሸበሌ አሁን ወደ አራት ሆነዋል። እነዚህ አጭር እድሜ ነው ያላቸው። ማህበረሰቡ ጋር ግንዛቤ ለመፍጠር ሰፊ ጊዜ ይፈልጋል። ከዛ አንጻር ጭራሽ በተለይ አገልግሎቱ ከሙስሊሙ ማህበረሰብ ውጪ ያለውንም የትኛውንም ኢትዮጵያ ውስጥ ያለውን ሁሉንም ማህበረሰብ ያካትታል በሚል ደረጃ በቂ ኮሙኒኬሽን በቂ ግንዛቤ አልተፈጠረም። ይሄ ትልቅ ክፍተት ነው። እዚህ ላይ ያው እንግዲህ ግንዛቤ መፍጠር እንደምታውቀው አቅምም ይፈልጋል፣ የሰው ኃይልም ይፈልጋል። በዘርፉ እውቀት ያላቸው ግንዛቤ ያላቸው ባለሙያዎች መኖር አለባቸው። ለዛ በቂ የሆነ ፈሰስ አስቀምጠ በጀት አስቀምጠ መሰራት ያለበት ነው። ደጋግመህ መንገርም አለብን። በተለያየ ቻነል ነው የግድ ወይ በቴሌቪዥን ወይም በሬዲዮ ወይም ደግሞ በሶሻል ሚዲያ ብቻ አይደለም። አብዛኛው ማህበረሰባችን ታውቃለህ አይደል? ኦልሞስት 80-85 በመቶ ገጠር አካባቢ ያለው ማህበረሰብ ባለው የኮሚኒኬሽን ሜካኒዝም በባህላዊውም በድሩም በሚሰማቸው በኡጋዙም በሽማግሌውም በምኑም በዛ ደረጃ ግንዛቤው በደንብ እንዲፈጠር መሳጅዶች ላይ መስጊዶች ላይ ትምህርት አሰጣጡ ላይ ሌሎች ማዕከሎችም ላይ በሰፊው ይሄ ግንዛቤ መፈጠር አለበት። ስለዚህ አብዛኛው ሰው የሚያስበው ይሄ ለሙስሊሙ ብቻ የሆነ በሚል ነው። ቅድም ከድርስ ያነሳው ነበር ሂጅራ ባንክ ላይ የአክሲዮን ባለቤቶች አሉ፣ ሙስሊሞች ያልሆኑ አሉ፣ ክርስቲያኖች አሉ። ለዛውም በቂ ትልቅ ድርሻ ያላቸው። አሁን ፋይናንስ ያደረግነው ላይ ፋይናንስ የተደረጉ ክርስቲያኖች አሉ። ብድር ብድር የሚለውን ቃል አንጠቀመውም እንዳልኳችን። ምክንያቱም ብድር በኢስላሚክ ፋይናንሲንግ አንዲት ኤለመንት ብቻ ናት ብድር። ቀርደል ሐሰን የሚባል አለ። ቀርደል ሐሰን ከኔ ስም ጋር ይሄዳል። ያለ ምንም ሰርቪስ ቻርጅም የአገልግሎትም ሳትጠይቀው ትርፍም ሳትጠይቀው ለሆነ ያህል ጊዜ የምታበድረው ገንዘብ ማለት ነው። እሱ አንዲት ሚጢጢ ፕሮዳክት ናት። ሶ ብድር አይገልጸው እና በአብዛኛው ደግሞ ብድር ከወለድ ጋር ያው ለብዙ ዓመት አእምሯችን ውስጥ ተጣብቆ ያለው ነገር ከወለድ ጋር ነው ብድር። ሶ በዚህኛው ፋይናንሲንግ ነው። ስለዚህ ሰራተኛም ጋር ሂጅራ ባንክ ጋር ስትመጣ አሁን ከ650 በላይ ሰራተኛ አለን። ብዙ ሰራተኞቻችን ሙስሊሞች አይደሉም የግድ። እና አንድ ኬዝ ላንስ አለ። አንድ የቅርብ በጣም ቅርብ ጓደኛዬ የኢትዮ ቴሌኮም ስንሰራም ቅርብ ጓደኛዬ የነበረች ሙስሊም ያልሆነች መታ እኔ ቢሮ ልጠይቀኝ ፈለገች እና ደውላ ቆይ እንዴት ነው መግባት እችላለሁ? እንዴት አድርጌ ነው አንተ ጋር መምጣት የምችለው አለችኝ። ምን ነክቶሽ ነው? ድሮ እንደምንገናኘው እንዳለው በዛ ሁኔታሽ መተሽ ቤትሽ ነው እኮ ይሄ። ከዛ የሚገርመው መታ አካውንት ከፍታ አሁን ላይ ሰፊ እንቅስቃሴ አላት እዛ ባንክ ላይ። ሀሳቡን ሳስረዳት ይህማ እኔ በጣም የምፈልገው ነው ያለችኝ።
يا بهذا الدرجة كفتاتو على سو كوميونيكيشن مدرج على بتجنزابي مفتر سراو بس في بس زلاي بتلي ميديا وش بتأم نتاجزون نفلق على نبسيم بلو ليلو تشم بلو دبالم ويانا انتم تمر جنزابي ومفتر على بت برجت اني نت اني دفري من ناقرو عم بزوي ما هبر سب كفيل يودوا اللي هن لمن بقى انتس بتونا وناس تي يجد ولدك عليه لو لمن تلال ترف كوالو بجنزابك وما ترفت تشلالك وترفع لما يتكلكلو جن እዛ ቢዝነስ ላይ አንደኛ በደንብ አጥተን እንገባበታለን ትርፉን እናሰላለን ኪሳራም ካለው ግን አብረን እንጋራለን እንደ ፕሮፖርሽናችን እንዳጣነው ይሄም ብል ሽርክና የሚባል አለ አይደል ኮመንሊ አንድ ትልቅ ፕሮዳክት ነው ስለዚህ በዛ ሳቢ ነውና ግን ግንዛቤ መፍጠሩ ላይ በጣም ሰፊ ስራ ይፈልጋል ጥሩ አስቀምጣል ሐሰን እንግዲህ ኤንቢሲን ጨምሮ ሌሎች ሚዲያዎችም የፋይናንሻል ሊትሬሲ ላይ በተለይ ቢዝነስ ላይ ባንክ ላይ ኢንሹራንስ ላይ ይሄ ወለዳል ባይ ባንክ ዘርፍ ላይ ግንዛቤ ከመፍጠር አንጻር ትልቅ ስራ መስራት አለባቸው ኤንቢሲ ኢትዮጵያም የራሱ የሆነ የቢዝነስ ፕሮግራም አለው ከዛ በተጨማሪ ደግሞ ስለ ቢዝነስ ካስቻሎ ታምሩ ጋር በዋናነት የተቋቋመው ፋይናንሻል ሊትሬሲ ላይ ግንዛቤ ላይ ሰፊ ስራ እንሰራለን ብሎ ነው ማለት ስለዚህ እናንተ ነው መሳሰሉ በባንኩ ዘርፍ ላይ የተሻለ ኤክስፒሪየንስ የተሻለ ልምድ ያላቸውን ሰዎች እየጋበዝን ግንዛቤ መፍጠሩን ስራ አብረን በጋራ የምንሰራው ነው የምንሆነው ማለት ነው የተለያዩ ባለድርሻ አካላቶች አሉ የባንክ ሰራተኞች ሚዲያው ፖሊሲ አውጪዎች ሌሎችም የባንኩ ዘርፍ ጋር በተገናኘ ባለድርሻ አካላት የራሳቸውን ሚና መጫወት አለባቸው ማለት ነው እንግዲህ በጋራ ሰርተን ነው የምንፈልገውን የፋይናንሻል ሊትሬሲ ልናመጣ የምንችለው ማለት ነው እንግዲህ የወለዳል ባይ ባንክ አገልግሎት በዋናነት በአከላ አድርጎ መሰረት አድርጎ የተነሳው የሸሪያውን ህግ መሰረት አድርጎ ነው የተነሳውና ከመደበኛው የባንክ አገልግሎት በዋናነት የሚለየው ሐላል የሆኑ ነገሮችን ብቻ ኮምፕላይ ባደረገ መልኩ ስለሚሰጥ ነው ወይስ ምንድነው ከመደበኛው ከባንክ አገልግሎት በዋናነት የሚለየው እስቲ እሱ ላይ ብናወራ መደበኛው ባንክ አገልግሎት ያው እንደሚታወቀው ገንዘብ ላይ መሰረት ያደረገ ስርዓት ነው ሜቢ አስቺ ብድር ስትጠይቅ ወዲያው ነው ወደ ሂሳብ ነው ብር የሚለቀቀል ነገር ግን ወደዚህ ወደ ወለድ ነጻ ባንክ ስርዓት ስትመጣ ግን ብር ላይ ቤዝ ያደረገ አይደለም ሞር እቃዎች ላይ አሴት ላይ ባክ ያደረገ ግብይት ነውና አስቺ ሂጅራ ባንክ ትመጣና ቢዝነስን ሰፖርት ያድርገኝ ይሄ ባንክ ወይም ደግሞ ፋይናንሲንግ ይሰጠኝ ብለ ጥያቄ ስታመጣ ያንን ጥያቄ እናስተናግድበት መንገድ ካሽ አንሰጥህም ካሽ ቀድም ብያለሁኝ ማሳለጫ ነው ግብይት እንጂ ካሽን አልሸጥልህም ላንተ ማለት ነው ላደርግ የምችለው ላይክ የፈለከው ንቃ ከማርኬት ሜቢ ፋብሪካ ሊኖር ይችላል ይሄ ፋብሪካ ለምሳሌ ጥሬቃ እንትኑን ይፈልጋል እቃውን ይሄ ቦትሉን ይፈልጋል ስለዚህ ቦትሉን ከገበያ ገዝቼ በዱቤ ላንተ መሸጥ ነው አንደኛውና ዋንኛው ሊሆን የሚችለው እዛ እንት ላይ ሴት ጨምር ያለሁኝ ሜቢ 10 ብር የገዛሁትን 10 ብር ከ50 ሳንቲም 50 ሳንቲም አትርፍ ሸጥልሃለሁኝ ስለዚህ ምንድነው ማደርገው የገንዘብን እንትን ጠብቄ ነው የሄድኩት ማለት ነው ዘም ገበያ ላይ ነበር ይሄቃ እጄ በ10 ብር ገዛው እንደነጋዴ ደግሞ በ10 ብር ከ50 ላንተ ሸጥኩልህ ባለው እንትን ስለዚህ የገንዘብን ጀስት እንትን የማረክ ስራ አይሰራም ይሄ ከወለድ ነጻ ባንክ አገልግሎት ሌላው በጋራ ስራ መስራትን ፕሮሞት ያደርጋል ለምሳሌ አስቼ የሆነ ፕሮጀክት ይኖርሃል የ100 ሚሊዮን ብር ፕሮጀክት ዴን 50 ሚሊዮን አለኝ 50 ሚሊዮኑን ደሞ ሼር አድርጉኝና አብረን በጋራ እንስራ በጋራ እናትርፍ በጋራ እንክሰር የሚል መርህ ይዞ የሚሰራ ሲስተም ነው ይሄ ከወለድ ነጻ ባንክ አገልግሎት ማለት ነው ሶስተኛው ምናልባት ሐሳብ ያላቸውን ሰዎች ገንዘብ ካላቸው ጋር ጀስት የማገናኘት ኮምባይን የማድረግ ስራም ነው አንዳንዴ ያው የኛ ሀገር ሐሳብ በጣም ብስለት ኖሮት ኢንተርፕሪነርን የሚያወጣ አይደለም ሌላው ዓለም ላይ የምንመጣበት አለ
من البات لك عند ستيف جوبز حساب نبرو هابتوش نبرو أتشول يلو أتشول أمو هنن سكيل لايك فاينانس أدرك ترف بقارام تكافل بتاينت يا سرعات من قرن هي كولن نزابان كاقل قلوتي من لو باتك علي سنايو السيت لايك بيزي أدرك إسانس يمج أمر لاي بيزي أدرقانو بابزو ملكو تكامون بمتاي بساعت لتابع لبتا لامانو يعني النقر متاوليو وديا ودي اللم مبي قنزب بمتاقين بساعت sometimes ياقوقو على هيدا اللي بمن قل لي ستين ليلا نقر ستاي لزاو لتارجيت بمتاي بساعت ياقوقو أنا قران ستا ملح يعني بيزنس مثل التادر كوم تشيل بتاعات أمي على جنس بستاعين يهيجن يا بنك موديل يعني يا ميكالكل موديل نو سيتي يج أمرك انتنو ما برن ما بذات سهون كموديتين ما بذات يميلو لاي بزيادة رجع سرعات نو كم ده بينياو بانكينج سرعات بزي ملكو يتلي يادر قوال يميلون نو نالبات عسل زيلي متجمرون اگر قال لك ترونو براس النتو I think زي قاونم بدم مفتاتات يالب بالنقر يالي مسلين يال شارعة كومبليانت نو سن المن مالت نو ميلون نقر ناورو مكنايتم كونفينشن عالون ناية شارعة كومبليانت ما يفبي ليو نتو لماوك إذا سن بدم مردات سلامي فالك عندن يو يشريع كومبليانس انتياكي سنة ناسا النزي عبزانيو تشو بانكوش كونفينشنال بانكوش ان دم التاقو سيكو اقوامو يا مدبنيا بانكوش ان باروشو مادتنا سيكو اقوامو يهن هن انسرا عن انسرا بلو مرتاو ياس كروتنا غير يلا سو حالا لميلون ويشريع كومبليانت ميلون نغر ستامت اولت يتفقدون ما له حالا يكرتا انجليزي انجليزي قال يا يوز يتفقدوا سنل ሁለት ነገሮች አሉት ሁለት አሉ አንደኛው ከመሰረቱ የተፈቀደ መሆን አለበት ከመሰረቱ አስሊሉታል በአረብኛው ሶርሱ መጀመሪያ ተቋሙ ራሱ ኢንስቲትዩሽኑ ባንክ አንድ ተቋም ነው አይደል ያ ተቋም በመሰረቱ የተፈቀደ ላይ ብቻ የተመርኩዞ የተገነባ መሆን አለበት ያ ማለት ምን ማለት ነው ያልተፈቀዱ ግብይት ስርዓቱ ብቻ ሳይሆን ያልተፈቀዱ የቢዝነስ ኤሪያዎች አሉ። ለምሳሌ ልበልህ ለምሳሌ ቁማር ጋምብሊንግን ሶርስ አድርጎ ከዛ በተገኘ ነገር የተቋቋመ ተቋም ሐላል አትለው። ለምሳሌ ዝሙትን ሁላችንም ምንጸየፈው ነገር ነው አይደል? እሱን ማስፋፋት ላይ ቤዝ አድርጎ ከዛ የተቋቋመ ከሆነ ይሄንን ወይም ያን የሥራ ዘርፍ ለመስራት ايهن اي فقدن بلو كسكال تكلكل درس فقدوال معناته بقى الكول الكول مثلا لمثالي يا عسا لمثالي يا عساما سغا منلو علن يا عساما مرت لا يا عساما لمغبلت يموال ازي لا بيز ادرغو الذي سورس ادرغو اندي عينت نغرو ايه بيتشا ادلم اندي عينت نغروش لا كلكلاس هاينورو በራስነቱ የተቋቋመ እንዲህ አይነት ስራ ዘርፎችም ላይ ስካተረፈው ድረስ ስካተረፈ ድረስ ችግር የለም ብሎ ምንቀሳቀስ ተቋም ይሄ ሸሪዓ ኮምፕላያንት አይሆንም ወይ ይሃላል የተፈቀደም ይባለው ውስጥ አይገባም ከመሰረቱ ማለት ነው ገባ አይደለ አንዱ ይሄ ነው ሁለተኛው በግብይት ሂደቱ በግብይት ስርዓቱ ላይ የሚፈጠረው ያልተፈቀደ ሁኔታ ነው ይሄ ምንድነው አሁን ያልነው በተለይ ولد من له نغار ማለት ነው ليلى ደግሞ غرر የሚባል አለ አንሰርቴኒቲ ያለበት አንሰርቴኒቲው ለመሰለ ይሄን እንዲህ የሚሆን ገና ፎርካስት የምታደርገው አምቢሽን ያለበት የሆነ ነገር ነው የተጨበጠ ነገር የለውም ኢትስ ኖት ሪል ሪል አይደለም ገና ወደፊት ምናምን በሚሆን ላይ ተንጠልጥለ በዛ ነገር ላይ ግብይት ትፈጽማለህ ኢዝ አንሰርት ኢዝ غرر ነው ማታለል በለው practically የምሆን ያለ መሆን probability ምንም እርግጠኛ አይደለም so እንዲህ አይነት ነገሮችን ይዞ ይመጣል ይሄ የግብይት ስርዓቱ ላይ ነው ከመሰረቱ አንድ በልልኝ source ሁለተኛ ይሄ ደግሞ ግብይት ሂደቱ ላይ ያለው ነገር ነው
سلازي جبيت هداية ولايم كل كلي هونو أسرارو تشالو مالتنو يا جبيت هني تاو تشالو عندون تكسوتان لم بنجرات شلاي أهون كدم سنت سو بارات تاسكم تقول لها الكدر بمسكوت هلا عند برانش لم سالي ديديكيت تدرجو لي هوني تشلا كذا دمو سبسيجاري لي هوني تشلا በኋላ ደግሞ ፉል ፍሌጅድ ያለው ሙሉ ለሙሉ ወለደል ባንክ የሆነ ማለት ነው። አሁን ስኮላሮቹ ምሁራን ዚ ላይ ሶስቱ ላይ ትልቅ ጥያቄ አለ። ትልቅ ጥያቄ አለ። ይሄ ጥያቄ ለምንድን ነው በለኝ? የመጀመሪያ በመስኮት ስትል መሰረቱ ያ ባግ ወይም ያ ተቋም መሰረቱ መጀመሪያ የተፈቀደ ላይ ብቻ ሊሰራ ነው ወይ የተቋቋመው? አሁን ዛሬ ላይ የግብይት ኦኬ ባንዷ መስኮት ያለው የግብይት ስርዓት ሸሪዓ ኮምፕላያንት ልትሆን ትችላለች በራስነቱ ተቋሙስ ግን ምንድነው የሚያነሱትን ጥያቄ ነው ማለት እንግዲህ ገብቷል አይደለ ሶ ያ ይመጣል ይሄ አሁን ሶስቱም ላይ ተከትሎ ይመጣባል ሁለተኛ ነገር እንዴትስ ነው አንድ መስኮት ላይ ያለችው አገንዘብ ብቻ ተነጥላ በምን ሁኔታ ነው ከሌላኛው ጋር ማትቀላቀለው በነገራችን ላይ ሐላል ሐራም ስንል ወረቀቱ አይደለም ወረቀቱ አይደለም ብር ዛሬ አንተ ለሐላል ግብይት አርገህበት ለሐላል ይችላል በሐራም ወይም ባልተፈቀደው ደሞ ሆኖ ባልተፈቀደ ብሩነቱ አይደለም ኢት ዘወዩ ትራንዛክት ምናልባት ወለደልባ እንደማቋረጥ እንደሆነብኝ እንጂ ወለደልባ ባንክ አገልግሎት በመስኮትና በቅርንጫፍ እና በሰብሲጀሪ የሚሰጡት ራሱን የቻለ ሲስተም ለወለዳልባይ ባንክ አገልግሎት ራሱን የቻለ የአይቲ ሲስተም ስታብሊሽ ካደረጉ እንዴት ሊከላከል ይችላል እንደው እሱንም ጨምረህ እንድትመልሰው ብዬ ነው አሁን እንዳልኩ ከቀደሙ ጋር ነው የሚያዘው አንደኛው እነዚህ ተቋማት እነማን ናቸው መጀመሪያ አሁን የወለዳልባ ስርዓት እንሰጣለን የሚሉት የሚል ጥያቄ ይነሳል ጥያቄው ነው ነው አሁን እየነገርኩ ያለው መጀመሪያ ይሄን ነገር መጀመሪያ በራስነቱ ይሄ እዚህ ውስጥ ለምሳሌ ይሄ መያዣው የተሰራው በማይፈቀድ ነገር ከሆነ እዚህ ውስጥ ያለው ውሃ ምን ይሆናል እዚህ ውስጥ ውሃ ብቻ ሊሆን ይችላል ውሃ የተፈቀደ ነው አይደለ ውሃው ንጹህ ነው ግን መያዣው መጀመሪያ ምን ሆኖ ነው ተረዳህ አይደለ እሱ ጥያቄ ይመጣል ሁለተኛ ነገር ስታየው እንዴት የፈለገ የአይቲ ስርዓት ምናምን እንዳልከው ሰው ኃይሉን ምናምን ለብቻ አደረጉት እንበል ይሄ ወድ የት ነው የሚሄደው የሚለው ደግሞ ሁለተኛ ጥያቄ ነው እዛም ጋር ጥያቄዎች እናሳሉ ግን ትልቁ አሙራን ጋር ትልቁ ጥያቄ የሚፈጥረው እንደ ተቋም ስታቢሊቲ ሲደረግ ያስቀመጠው ፕሮሰሱ ፕሮሲጀሩ ፖሊሲው የተቀረጸው ያሰራር ስርዓቱ ሲስተሙ በአጠቃላይ ከመነሻው ሐላል መሆንን ይጠይቃል ለዚህ ነው እንግዲህ አስቸጋሪ ሁኔታዎች ሲኖሩ በችግር ጊዜ ያልተፈቀደንም እስከ መብላት ነፍስን ለማዳን ለተቸገርከው ሁኔታ ለመውጣት ይፈቀዳል ይሄ በየትኛው ምምነት በችግር ጊዜ ማለት ነው እንዳልከው ነው ለምሳሌ ቤት ውስጥ ታፈነ ከመትቆይ አንድ መስኮት ቢኖርና በዛ መስኮት ብትተነፍስ በቃ ይሄ ትልቅ ሪሊፍ ነው ለችግር አይደለ ግን ሁኔታዎች እስካሉ ድረስ የመጨረሻው ስቴጅ ነው መሆን ያለበት ባይዘወይ ሶፋር የነበረው ትግልም እንዲፈቀድም ብዙ በተለያየ ዘርፍ ያሉ ሰዎች ሲያደርጉት የነበረው ነገር ይሄ ነው ስለዚህ ሙሉ በሙሉ ከውጥኑ ከመነሻነቱ የጠራ የሆኑ ፉል ፍሌጅድ የሆኑ ኢንተረስት ፍሪ ሰርቪስ የሚሰጡ መኖር አለባቸው የሚለው አለና ሰው ልዩነቱን ስናነሳ ያው ይሄኛውንም ታሳቢ ማድረግ አለብን በሚል ጥሩ ሐሰን ምናልባት አንተ ያነሳው ላይ ቤዝ ላርግና በመስኮት በተወሰነ ደረጃ ኤክሰርሳይዝ ተደርጎ ለምምድ መኖሩ ከዛ በኋላ ደግሞ ዴዲኬትድ የሆኑ ቅርንጫፎች ኖረው በዛ ለምምድ መኖሩ በሰብሲጀሪም ለምምድ መሆኑ ወለዳልባሌ ሊሰሩ የሚችሉ ሰራተኞችን ለናንተ ከመዘጋጀት አንጻር የተጫወቱት ሚና ከፍተኛም ስለሆነ ምናልባት ከዛ አንጻርስ እንዴት እናየዋለን ከድርም ሊመለሰው ይችላል ወይ አንተ መልሰው ሲጨምርበት ይችላል አዎ ጨምራል ከድር በነገራችን ላይ ሁን እስካሁን የተሰሩት ነገሮች ኔጌቲቭን ብቻ የነቀስን ምናምን ይሄ ትክክል አይደለም በራሱ የኮንቬንሽናል
እኮ መደበኛውም የባንክ እንቅስቃሴ በሀገራችን እድገት ላይ ያናኑ ማህበረሰብ እንቅስቃሴ ላይ ትልቅ አሻራ አለው። ምንም የሚካድ አይደለም። እንደዛ መሆኑ ማለት ነው። ግን ቀደም ያለው ነው አካታችነት የሚለው ነገር ሲመጣ ነው። ስለዚህ በመስኮት ደረጃ እስካሁን የነበረው እንቅስቃሴ ለማህበረሰቡ ግንዛቤ ከመፍጠር አኳያ በሆነ መልኩ ያለበትንም የእንቅስቃሴው ላይ የራሱ ድርሻ እንዲኖረው ከማድረግ አኳያ የሰው ኃይል ከአቅም ከመፍጠር አኳያ የማይካዱ ፖዚቲቭ ቫልዩዎች አሉት። እሱን መደፍጠጥ ተገቢ አይመስለኝም። ሶ ያ እንዳለ ሆኖ ግን ግንዛቤ ንፍጠር ነው አይደል? አሁን ይሄን መድረክ ለዛ ነው እና እነዚህ ነጥቦች ያነሳን ያለ ነው። ከግንዛቤ አኳያ እንዲህ አይነት ጥያቄዎች አሉ። አሁን ብዥታዎች አሉ። በጣም ብዙ ምሁራኖች የሚፈተጉባቸው ጉዳዮች አሉና ያንን ከማንሳት አኳያ ነው እንጂ በርግጠኝነት ትልቅ ፖዚቲቭ ቫልዩ ወይም መልካም አሻራዎችም አሏቸው። እነዚህ ስካውም ባለው ተመልካቾቻችን የስለ ቢዝነስ ካስቻሎት አምሩ ጋር ነው። ስለ ቢዝነስ ካስቻሎት አምሩ ጋር ከኒቢሲ ኢትዮጵያ ጋር በመተባበር በ27 ማርኬቲንግ እና ብራንዲንግ ኃላፊነቱ የተወሰነ የግል ኩባንያ የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን ቢዝነስ ላይ ያደረገ የቴሌቪዥን ፕሮግራም ነው። ዛሬ በሂጅራ ባንክ በምክትል ፕሬዚዳንትነት እያገለገሉ ያሉ ሁለት አንጋፋ የባንክ ባለሙያ ጋብዘናል። ካፍታ ቆይታ በኋላ እንመለሳለን። እንግዲህ ይሄ ከመደበኛው ባንክ በተጨማሪ በመስኮትና ለብቻ ደግሞ ቅርንጫፍ ከፍተው እንደዚሁም ሰብሲጀሪ አድርገው የሚሰሩ ባንኮችም ምናልባት የሚያነሱት ጥያቄም ካለ ስለ ቢዝነስ ካስቻሎት አምሩ ጋር የነሱንም ሐሳብ ለማስተናገድ ዝግጁ መሆኑ በዚሁ አጋጣሚ መግለጽ እንወዳለን። ከድር የምትጨምረው ነገር ካለ እስቲ ላይ። አዎ ነይ ቀደም ኡስታዝ ሐሰን እንዳነሳው እነዛ ባንኮች ጉዳት አላቸው ብለን በፍጹም አናወራም። ምክንያቱም እነን የሰጡት እነዛ ባንኮች ኤግዛክትሊ አሁን አራቱም ቅድም የተገለጹ ሸበሌ፣ ዘምዘም፣ ሂጅራ፣ ራሚስ ላይ በመታይበት ሰዓት ከነዚህ የወጡ ሰራተኞች ናቸው እየመሩት ያሉት ኦፕሬሽኑንም እያስኬዱ ያሉት። ቅድም ብያለሁ 20 አመት ፕላስ የባንክ ልምድ አለኝ። ያንን ልምዴን ነው ለሂጅራ እየሰጠ ያለው። ከየት አመጣው ብትለኝ ከነዚሁ ባንኮች ነው። እና 2011 ዳይሬክቲቭ ወጥቶ እንትን ሲል ኦልሞስት ወጋገን ወደ 2015 አካባቢ ስራው ተጀመረ። እኔው ነኝ ፕሮጀክቱን ጀምሬ ለሰባት አመት እዛ ላይ የሰራሁት ዊንዶው ላይ ማለት ነው። ከዛ ያገኘነው ኤክስፒሪየንስ አለ ሞዳሊቲውን ከሲስተምም ፕላስ ከግብይቱም ባንኪንግ ስርዓቱ እንዴት ነው የሚሰራው የሚለውን ነገር ቴስትድ ሆነን ወጣን። ለኔ ያንን ልምዳችንን ይዘን መጥተን ሂጅራና ዘምዘም ላይ እየሰጠን ያለ ነው። እና ያ መኖሩ ቅድም ሐሰን ባለው መልኩ ሮንግ ነው ብለን አናስብም። እንደ ሸሪያ እንትን በወቅቱ እነዚህ ባንኮች አልነበሩም ነው። በወቅቱ እነዚህ አማራጮች ባልነበሩበት ወቅት ይሄ መስኮትን ቶታሊ የሚከለክል ስርዓት ነው ብዬ አላስብም። ምናልባት ሐሰንም ወሬ አብራራው ሊሆን ይችላል። ነገር ግን ቤዚካሊ እነዚህ ባንኮች ከመጡ በኋላ ምንድን ነው ሊሆን የሚችለው የሚለው ነገር ነው ምናልባት ንግግርም ከተነሳበት። እና እነዛ ባንኮች ቅድም የማህበረሰቡንም ምንድን ነው ህሊና ወይም አዌርነስ ከማንቃትም አኳያ ሮል ነበራቸው ነው። አንድ ተብሎ ተጀምሯል፣ እኛ ሁለት ብለን ቀጠልን የሚለው ነገር ነው መሰረታዊ ነገር። እና እዛ ላይ ልዩነት የለንም የሚለው ነገር እንዲያዝ ነው በተጨማሪነት። ቴንክ ዩ። ጥሩ፣ በጣም አመሰግናለሁ። ጥሩ ግንዛቤ እየፈጠር ነው ብዬ አስባለሁ። ምናልባት ይሄ ወለድ አልባ የባንኩ ዘርፍን ስናየው መጀመሪያ አስቀማጮች ማስቀመጥ አለባቸው። ያንን ነው መልሰን ፋይናንስ የምናደርገው። እነዚህ የሚያስቀምጡት አስቀማጮች ወለድ የማይከፈል ከሆነ
እንዴት ሊያስቀምጡ ይችላሉ? ከዛ ውጪ ደግሞ ምናልባት አስቀማጩንና ፋይናንስ የሚደረገውን ስናየው አብዛኛው አስቀማጭ ፋይናንስ የሚደረገው በጣም በቁጥር ትንሽ ነውና ምንድነው ያላቸው ጥቅም ገንዘባቸውን በማስቀመጣቸው ወለድ አልባ የባንክ ላይ ማለት ነው? ትክክል። በጣም ጥሩ ግንዛቤ መፍጠር ያለብን ይመስለኛል በዚህ ረገድ። በሸሪዓ ኮምፕላያንት በሆነው በወለድ አልባው የባንኪንግ ያገልግሎት ዘርፍ አስቀማጭም እንደዚሁም ደግሞ ፋይናንስ ተደራጊውም ሁለቱም የሚጠቀሙበት ነገር አለ። ለምሳሌ ቁርአን አንቀጹን ስጠቅስ ብያለሁ። ሐለላሁ ልበይዓ ግብይትን ፈቅዷል፣ ግን የከለከለው ወለድን ነው። እኔ የግብይት ዘርፎች ተፈቅደዋል። ምን ማለት ነው? አንተ ስታስቀምጥ ለምሳሌ ከድር ያው ተርሚኖሎጂውም እየረበሸን ስለሆነ በአብዛኛው የአረበኛ ቃላቶች ነው ዝም ብሎ የሚወረወሩት እና በደንብ አድርጎ ከሰማኸው ፕሮዳክቶቹን ኦልሞስት ገልጿቸዋል። አንደኛው ዝም ብለህ ባደራ ማስቀመጥ። ባደራ አሁን አንተ አስቻለው ትመጣና ይሄን ገንዘብ አደራ አስቀምጥልኝ ልትሰራበት ትችላለህ፣ እኔ በፈለኩት ሰዓት ግን ገንዘቤን ልሰጠኝ ይገባል ብሎ አደራ ያስቀመጠብህ ሰው የለም? እንደው ቤት የሆኑ ንብረቶች ምናምን ልክ ለባንኩ እንደዛ ሲሆን ወዲአ ይባላል። ይሄ ወዲአ በዛ መልኩ አብዛኛው አሁን የሚከፈቱት በመስኮትም ባለው በመናምንም የተለመደው ላስቀማጮቹ የወዲአ ፕሮዳክት ነው። ዝም ብሎ ሰው ይመጣል ያስቀምጣል፣ ግን ከዛ ትርፍም ምንም ምንም አያገኝም። ወለድም ስለማይፈቀድለት ወለድ አያገኝም፣ ትርፍም ምንም የለው። አብዛኛው ሰው አሁንም አእምሮ ውስጥ ተስሎ ያለው ይሄና ይሄ ብቻ ነው ብሎ ነው፣ ግን እንደዛ አይደለም። ለምሳሌ በዚህ ውስጥ የሙዳረባ ሴቪንግ ይባላል። ሙዳረባ ቃሉ እንትን ስለሆነ ሙዳረባ ሴቪንግ ምን ማለት ነው? አንተ ገንዘብ ቅድም ባደራ አስቀምጥልኝ ያልከውን ገንዘብ አይ ይሄንን ገንዘቤን ነግድበት፣ ስራበት፣ በተፈቀደ ሐላል ለሆነ እንቅስቃሴ በዛ ነግድበት፣ ግን ከምታገኘው ትርፍ እኔ ደግሞ መጋራት እፈልጋለሁ። አስቀማጭ ነኝ አሁን ገንዘብ ሰጥቻለሁ፣ ለገንዘቤ ባስቀመጥኩበት። ይሄ በሁለት መልኩ ሊሰራ ይችላል። አንደኛው ባስቀመጥከው የገንዘብ ቮሊዩም በገንዘቡ መጠን፣ ሁለተኛው ደግሞ ያንን ገንዘብ እኔ እንዲሰራበት ለምን ያክል ጊዜ ነው የፈቀድክልኝ፣ በፈቀድክበት የጊዜ መጠን። በዚህ ላይ ተመርኩዞ የሙዳረባ ሴቪንግ ኮንትራት እንፈራረማለን። አኮርዲንግሊ ታተርፋለህ አንተ ከድር የበለጠ ለያዘ ብላ ራው ይችላል። ገንዘቡ ግን ዘለግላለ ጊዜ መቀመጥ አለበት ማለት ነው በባንክ። ይሄ ግድ አይደለም ነው ይሄ ሊያብራራው ይችላል። እስቲ ከደም ማለት አዎ ምንድነው የሚሆነው? አስቺ ኢቨን በዚህ ቅድም ወንድማስን ባነሳው ሴቪንግ ራሱ አንተ ለቁጠባ ነው ዛሬ ብር ይኖርሃል ባንክ አስቀምጠ ነገ ትቸገር ሊሆን ይችላል። ከዚህ ነገም ታወጣለ ከነጎዲያ ታስገባለ። በዚህ ሴቪንግ ሂደት ውስጥ ባደረ ባላንስ እኛ ስራ ሰርተናል። ባደረ ባላንስ እዚህ ባደረ ባላንስ በሰራንበት ብር ላይ ትርፍ እናካፍላለን። ምንድነው ኮንሴፕቱ? ሰዎች ያስቀምጣሉ፣ ባንኩ ግን ኢንቨስትመንት ላይ ነው ያለው። ቅድም ብያለሁ በግብይት ዕቃ ገዝቶ ይሸጣል። ይሄን 10 ብር ዕቃ ገዝቼ 12 ብር በሚሸጥበት ሰዓት እቺ 10 ብር ውስጥ ያንተ ብር አለ maybe አንድ ብር ሊሆን ይችላል። እዚህ ለዛ ሁለት ብር ትርፍ ያንተ አንድ ብር ሮል አለው ማለት ነው። ስለዚህ አኮርዲንግሊ በብሩ ቁመና ልክ ያንን ትርፍ ላካፍልህ የምችልበት አግባብና ሂደት አለ። የስራ ሂደት ኤክስፒሪየንሱን በመታይበት ሰዓት በአለም እንትን ከመደበኛ የባንኪንግ ስርዓት በላይ ትርፍ የሚሰጡበት ሂደት ነው። ማሌዥያ ነው እንግዲህ አሁን ብዙ ጊዜ የምናነሳው ልምድ ማለት ነው። ስለዚህ ባንኮች ይሄ ከወለድ ነጻ የባንክ አገልግሎቶች ለደንበኞቻቸው የሚያካፍሉት ትርፍ ከመደበኛው ወለድ ከምንለው ከፍ ያለ የሆነበትን ሂደት ማሳያ አሳይቷል። እነዚህ ባንኮች ይሄንን ማኔጅ ለማድረግ withdrawal risk መጣባቸው
ما مدى بنيا بانكينغو وده ولر نزاو اسكم ماجو وده زي اتراكتت وانا باجو يهن ماني لمارك هلت بوينتو اتشن اسكم مدو هوني profit equalization reserve ونا investment risk reserve يمن لو مالتنا profit equalization reserve مالت مسالي مدى بنيا هوني بانكا قلقلو تولر 7% نو يكفل ايهي ديالو እነዚህ ትርፍ ክፍፍል ላይ ወደ 15% የሚሄዱ ከሆነ obviously አትመርጥ ማለት ወደዚህ ነው ሰው ወደ አስቀማጭነት ሊመጣ የሚችለው እዚህ እነዛ እንትን ለማድረግ ሰዎች excess እንትን እንዳይሆን የተወሰነ እየቀነስ ወደፊት እየከፈልካቸው የምትሄድበትን ሂደት profit equalization reserve ብሎ ያስቀምጡበት ሁኔታ አለ ይሄ ማሌዥያው experience ነው የሚነግረን ስለዚህ ምን ልልህ ነው rather እንብሎ ወለድ እየከፈልክ ከምትሄድ more ትርፍ እየሰራ ቢሄድ አንደኛ ትርፉ ከinflation ጋር ነው ፔስ የሚያደርገው የሚሄደው ምክንያቱም በግብይት ስርዓት ውስጥ ዳሬ ላይ አሁን ምሳሌ እዚህን ውሃ ነው ማነሳው ምልህ 10 ብር ነው ዛሬ ላይ ብለን ነው የምንወስደው ስለዚህ 12 ብር ምሸጥበት ሁኔታ ካለ ኔክስት ኢየር ላይ ደግሞ ይሄ ቫልዩ እየጨመረ ነው ለሄድ የሚችለው ስለዚህ በዛ ቫልዩ ላይ ትርፍም እየጨመረ ለሄድ የሚችልበት ነውና ከዚህ ጋር ነው ጀስት ትርፍ ክፍፍሉም የሚሄደው ያንን ብር ኢንቨስት አደርጋለሁ ዴን በዛ ኢንቨስት ባደረኩበት ሁኔታ ሪተርኑን ለደንበኛው የማካፈልበት በውል ላይ ቤዛ አርጌ the difference አስቻለው ይሄንን ብር በማስቀመጥ ይሄን ያህል ብር ሰጣhallው አይደለም future is uncertain ቀደም ገረር ብሎታል ሀሰን uncertainty tolerate የሚያደርግ system አይደለም ከወለድ ነጻ ባንኩ ስለዚህ ሰራለው maybe በስራ ሂደት ውስጥ ኪሳራም ሊኖር ይችላል ትርፍም ሊኖር ይችላል ስለዚህ ያንን ትርፍ የማካፈልበት የሥርዓት ሂደት ነውና ይሄ ከወለድ ነጻ ሲባል ነጻ ነው የሚመስለው ብዙ ሰው ያለው perception ብዙ የጠራ አይደለም maybe ወደፊት እንግዲህ ከናንተ ሚዲያም ጋር ምናልባት ተሳስረን ይሄንን ማህበረሰባዊ ንቃተ ህሊና የምንጨምርበት መድረኮች ብዙ ይኖሩናል ብዬ አስባለሁኝና ከዚያ አቋያ አዋጪ ነው በጣም አዋጪ አስቀማጩ በጣም ትርፍ ሊያገኝ የሚችልበት ሰው አሁን ለምሳሌ በጊዜ ገደብ ምናልባት ሰይ ተደርጎ ለአንድ አመት ብለህ ልታስቀምጥ ትችላለህ በዚህ አንድ አመት ጊዜ ውስጥ ያስቀመጥከው ብር ምናልባት ነገ ከመአገኘው ትርፍ 70% ያንተ 30% የባንክ ተብሎ ውል ይገባ ይችላል ዛሬ ላይ ግን ምን ያህል ታተርፋለህ አታውቀውም ስለዚህ like at the end of the period 1 ሚሊዮን ብር ካተረፈ 700000 ያንተ 300000 የባንክ ሆኖ የሚወጣበት ነው ያ በግብይት ሂደቱ ውስጥ ትርፍ ያገኘ የምትሄድበት ነው አሁን ቀደም ግብይት አልኩ እንጂ በጋራም ስራ ሰርተ በጋራም ስራ ሰርተ maybe አንድ ህንጻን በጋራ እንሰራለን ብለን ብንሄድ ምንድነው እዛ ጋር ምናስቀምጠው አስቀማጩ በመረጠበት ሁለት ነው አሁን ምናየውና ህንጻ ብቻ ይሰራበት ብሎ ምናልባት አንድ አንድ አሰስመንት የሚሰሩ ባለሀብቶች ሊኖሩ ይችላሉ አዋጭ የሆነ የቢዝነስ ሂደት ውስጥ ማለት ነው እነሱ ጊዜ ላይ ኖራቸው ይችላሉ ወይ ደግሞ ላይቭሊ እንተናቸው ሪሞት ሊሆን ይችላል ከውጭ ከአገር ውጭ ሊሆን ይችላል በዚህ ሂደት ውስጥ ሪል ስቴት አዋጭ ነው ከተባለ ባንኩ ሪል ስቴት ልማት ላይ ብቻ እንዲሳተፍ ብለው ብራቸውን ገድበው ይሰጣሉ አንተ እዛ ጋር ኢንቨስት አድርገህ ሪተርኑን አምጥተህ ለነሱ መታካፍልበት ሂደት አለና ነጻ አይደለም ሁለመናችን ሁሉም በቁመናው ጀስት የራሱን የሚያገኝበት ፍርአት ነው ይሄ ከወለድ ነጻ ባንክ አገልግሎት ማለት ነው ቀደም ብያለሁኝና ሞር ፌርነስ ኢቲክስ ላይና አሁን መደበኛው ካለ ባንኪንግ ፍርአትም በታሻለ መልኩ ለክ ዲቪደንድ በለው ዲቪደንድ ያገኙ የሚሄዱበት አይነት ፍርአት ነው ጥሩ ያብራራችሁልን ነው እኔም ማላቆም በርካታ ነገሮች እየገለጻችሁ ነው ምናልባት የብሔራዊ ባንክ የባንኩ ዘርፍ ከሚሰራው የባንክ ስራ ውጪ
مسرات ميشيلو كالتسا ساتكوني 10% تاكابا بينو يميل بديرك في تكامتوال إيه اندي تتايل تاريا هون كالنو وانزار نيس سلاي لبالينا بدو جزين يمي مسلين أبر ناقرقن confusion تفترو على البانكينج انتنولاي يعني لما أطرات I think وربا في تمسلين بهرا بانكم هنن سنفقد كولدنا سا بانك سرعاتي مفقدون سرابا مولو للسرون دم تشلو يميل عند بيج ساركولار لكولنا ميكالك لا تشونا غير يلم بالوعد يهنن دم يلم يالون نو نياكل كلونا البلو ما تشعو تقابي عيد اللم بيينو ماسمو ميبي بزي درجة لو لد الباي بانك زرفو بيتشانا ويسل مدى بن يوم نو كولدنا سا بانك هاقل كلوت ملو يجستي مساتو تاتك على يعيد ديديكيتر لهونو تبيتشا ما يد اللم لا مسكوتو ملي هوني چلال يهنن سرعات يالو پروداكتو اتشن ويما هاقل كلوتو اتشن فاقدنا الالكالك كلنم ميدو باتي ميل تبدأ بيكل سيهونا نقل لكولنا هزي بزي ملكو ينيا على مدفرنو بيينو موستو أنا ألبات السلاح السنة ترو بتلي يعني هون هي أي هون قبتو هال ساتو من ساعة عينة نقر نومي هونو عايف بي مفكر كوكالك لا عايف بي ويم هي ولد نزعة أقل قلوت يميسفر لقون نقر كلمة مسفرتون ساعة موالا يوتو بوليسوش يوتو أتكلوش ميدان ميقدبوت كونا يدم سلازي كزانزار يونت أنا أدنك على أنا أبشيت النادر قالن أنا قرأت شلة سكاهم بالله وهيدت بيراي بنك بتأم تلك سبورت يا در قالن بتأم تلك إننا كزان صار بكربو ندالو سيركولار أوريدي أساو قالنا زر فوراي أني بزي هكذا أمي لانسان دو فكرت لي لما سالك أنتم يعني كره مو بابزهنيو بعندو يعني ما قالن كزت أنا بمتوا بلا يالو كولت شاسر عن جمروس كاوم بالنا ميدت إنيا قرلي ميتا عايف بي تابلو متتاوكو عند بروداكت بيتشانات مرابها هدلت مرابها يا درا ماسكمت مالي ماسكمت انتو بفاينانسينكو سنمت مرابها مرابها مالت كدم كدر سيقل سيقل انكدي بزيهنو كاتتا غنزب لانتا لسطهم لمسالي انتا يهونا فابريكا ران مدرك فلك لفابريكاو ميسفلغو غباءاتوچن ماشينون منونغن اقمو يله سلازي مندنو متادرغو غينن اقا فلغوالو اندي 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 عينت بلا سبيسيفيكيشنون زرزر هونيتاون تاسقمتنا يهنن اقا كزي درجت كنايتوم سلا كواليتيو منوم سلا مياسچنق غزالي غن يهن غنزب بعمتات تكافلو داون بيمنت نو مكافله بلا تمطال واغاونم تاقواله لمثالي اي فابريكاو قاوج 40 مليون ناتشو نبل لمثالي نو 40 مليون ميفجو قاوج ناتشو سلازي انذين قاوجني 40 مليون اهون يلهنم سلازي يهنن 40 مليون ميفج اقا غزالنينا امطالين بلا بانكو غا تمطاله معناتو 40 مليون قطتا لانته برا يسطهم بانكو بانكو مندنو ديل ميادرغو ليلوچ مموالات يالباچو نغروچ تشيك ادرغو بوالا انت كالكاو تقوام غا كوبانيا غا يالون بروسس يچرسنا بانكو قاون يگزوال يا بانكو قانو يانن اقا گد مجمريام بولاچو لاي كونترات لاي تفرارماچو كزي لاي 10 بمتو اترف بهالو يا 40 مليون 10 بمتو ترفينو بلو اساوقوال ችግር የለው ይሄንን اسمማማለው አንተ አትርፈሽ ይጥልኝ ቀጥታ 40 ሚሊዮን አይደለም ይሸጥል ምክንያቱም ምን ይገንዘብ ከፍዬ ፕሮሰስ አርጌ ስለሆነ ማመጣው ለዛ ሴት ጨምር ያለውና ለዚ ትርፍ ይሄም ይhall ብሎ በዚህ ላይ ዲል ታደርጋለህ በነገራችን ላይ ኔጎሼት ታደርጋለህ በትርፍ ይሄም ላይ ሶ ኔጎሼት አድርገህ በተስማማችሁት ባንኩ ቃውን ያመጣል ቃውን ካመጣ በኋላ ላንተ ይሸጥልሃል ያንተን ያከፋፈል ስርዓት ደግሞ መጀመሪያ ኮንትራታችሁ ላይ አስቀምጣችሁታል በዛ መልኩ ይሆናል ማለት ነው። ይሄ ነው ሙራባህ የሚባለው። ግን አሁን ይሄ ትልቅ ነገር ነው። ይሄ ነው ስካውን እየተተገበረ ያለው። ይሄ ትልቁ ነገር ለመሰለ ብዙ ጊዜ ካየ በባንኮች ጋር ስካውን ባለው በመደበኛ ባንክ ላይ ባለው የብድር አሰጣጥ ስርዓት ላይ ትልቁ ችግር
سواج جنزبون يوسدوتال جنزبون قد لمسالي هوتيل سارا له بلو يوسدال قن يوسدو ميساراو ليلة نقر لا يدرقو التاقين يوان كنترول تارقو أتشلو قن الزاقة ما دبين يابانكو يفلقين يعني يدرقو يبنا كباين ميحسب هو اللدو اللو قالوا لهم ها راجي شيطو اللو ميلو منتاليتين يالو قبتو هالان لنا كزا أتلستهينين إيتيكال يما درقون هيدت بزيج برودكت لتاقين تشلال قن عندو unfortunately ايه يادلن best product ايه ولدال بانتن ايه يادلن كزي وچيو قدم من الهينات يمداربا اللي مشاركة ميبالا اللي استثناء ميبالا اللي سلام ميبالا اللي كزا الفه يبون دقبيتو لايراسو سكوك ميبالا اللي ايه اندز يهينات قدم يالكو يهينات يكردال حسن اللي بدأم بزو product وچال ያንዳንዱ ደግሞ የተለያየ መካኒዝሞች ማላቸው ለምሳሌ አንድ ላንሳ ሙሻረካ ላንሳ ቀደም ብሎታል ሙሻረካ አንተ ገንዘብ አለ ያለች ገንዘብ ግን ትንሽ ገንዘብ ነው ያለች የሆነ ሆስፒታል መክፈት ትፈልጋለህ አንተ ሆስፒታሉን ለማቋቋም የሚያስፈልግ ገንዘብ ትንሽ ነው ያለ አንተ ምናልባት ሆስፒታሉን ኢስታብሊሽ ለማድረግ የሰላሳ በመቶ ድርሻ ብቻ ሊሆን ይችላል ያለ ግን ፕሮጀክቱን አጥንተዋል ያዋጭ ነው በደንብ ያንዳንዱ ነገር አስልተህ ነው የገባው ባንኩ ግን ገንዘብ አለው ይሄን አዋጭ እንደሆነ አንተ አጥንተሃል እሱም በጎን ማጥናት ይችላል አዋጭነቱ ስለዚህ ምን ይሁን ከባንኩ ጋር ሽርክና ማድረግ ትችላለህ ይሄንን ባንክ ኢስታብሊሽና ምንድነው ሆቴል አይ ሚን ሆስፒታል ኢስታብሊሽና አርገው እሺ 70 በመቶውን ወጭ አንተ ሸፍን አንተ 30 በመቶውን 70 30 ሆነን እንገባለን ሙሉ የፕሮጀክት ቅርጹን እናቀዋለን ፎሎው አፕ አለ ፕሮጀክት ፕሮፐርሊ ማኔጅ በሚደረግበት ኮንትራክት ለሚሰጠው አካል ባለሙያ ካለ ኮንትራክት ተሰጣለ ተከታተላለ ሆስፒታሉ ተገነባ ሆስፒታሉ አገልግሎት መስጠት ጀመረ አይደል አገልግሎት መስጠት ሲጀምር ዛጋ የሚገኘው እንትርፍ እንደ ፕሮፖርሽናችን ባንኩና አንተ ትከራላችሁ ይሄ ለምን ያህል ጊዜ ነው የሚከተለው ሆስፒታሉ ኦፕሬሽን ላይ እስካለ ድረስ ከመጨረሻው ነው ወይስ በጊዜ ገደብ ይቀመጣል ነው ጥያቄ ነው እዚህ ላይ ከፈልክ ደግሞ ሙሻረካ ነው አይደል ይሄ አይኒ ይሄንን ሆስፒታል እኔ ወደ ራሴ መጠቅለል ፈልጋለሁ ዝንታለም ባንኩ ጋር እንዲሆን አይፈልግም ካልክ ዲሚኒሽንግ ሙሻረካ ይባላል በሂደት አንተ ምን ታደርጋለህ ያተረፈ ነው አይደል 30 በመቶ አልነበር ያንተ ባለቤትነት ድርሻ አንተ ተጨምራለህ ባንኩ ይቀንሳል አንተ 40 50 60 ታደርገውና በተስማማችሁት ፒሪድ እሱን ባለቤትነትን ያደረጋገር በጨረሻ ላይ ባንኩ ይወጣል አንተ እዚ ወዝ ይሄ አሁን ለምሳሌ የሙሻረካ አይነት ነው አንድ አሁን ቅድም ሙራባህ ይያለው ሙሻ ሙዳረባ ፋይናንሲንግ ደግሞ ስታስብ አንተ ሙያተኛ ነህ ለምሳሌ ሚዲያ ሚዲያው አዋጭ እንደሆነ እርግጠኛ ነህ ፕሮጀክቷል አበሳቢስቲን የለህም ሙያህን ይዘህ ትመጣለህ ባንኩ ገንዘቡን ይዞ ይመጣል በሙዳረባ ፋይናንሲንግ መልኩ ደግሞ በዚህ ሙያተኛንና ገንዘብን አገናኝቶ ያንተ አምቢሽን ባዶ እንዳይቀር አዋጭ የሆኑ በጣም ብዙ መንገዶች አሉ ለምሳሌ እስቲስና ፓርቲኩላርሊ ኮንስትራክሽን ላይ ቤዝ ያደረገ ፕሮዳክት ሞዳሊቲ ነው ሰላም ሲልህ ነበር ለምሳሌ አብዛኛው የሀገራችን ክፍል ገበሬ ነው አግሪካልቸር ትልቅ ሴክተር ነው አይደል ገበሬው ምርጥ ዘር ይፈልጋል ምርጥ ዘር የለው መሬቱ አለው ግን መሬቱ ላይ ምርጥ ዘር ስለሌለው ምርጥ ዘር ለማቀረብ ከባንኩ ጋር ዲል ያደርግ ይችላል በሚገኘው አዝርት ላይ አዝርቱ ስቲሜት ይደረጋል ይሄን ያክል ነው ይሄን ያክል ሄክታር አለ እዚህ ሄክታር ላይ ይሄን ያክል ኩንታል ምናምን ቢዘራ ምርቱ ካለፈ ኤክስፒሪየንስ ከምናምን አናሊሲስ ይሰራል ይሄን ያለው ትርፉ የሚለው ተሰልቶ ሰላም የሚባል ፕሮዳክት አለ ማለት ነው የተረዳኝ ነው አይደል ስለዚህ በጣም ብዙ አሉ ፉልፍሌጅድ መሆኑ በተለይ ባንኩ የባንኩ አገጽታው ራሱ ፉልፍሌጅድ መሆኑ እነዚህ ሁሉ ዳይቨርሲፋይድ የሆኑ አገልግሎቶችን ለመስጠት ምቹ ሁኔታን ይፈጥራል ማለት ነው ሶ አሁን ብሔራዊ ባንክም ጋር የምር ነው በቃ አፕሪሼት ምናደርገው የሰርኩላር መምጣቱ እስካሁን ድረስ ሙራባ ሐላይ ብቻ ተገድቦ የነበረውን የአገልግሎት አሰጣጥ ዳይቨርሲፋይድ በሆነ መልኩ ለማህበረሰቡ በተለይ ታችኛው ሎው ኢንካም
አቅም ላለው ማህበረሰብ ጋር እንዲደርስ ለማድረግ ትልቅ እድል ይፈጥራል። ከወለድ አልባይ ባንክ አገልግሎት ጋር የተገናኘ ከሂጅራ ባንክ ምክትል ፕሬዝዳንቶች ጋር ያደረግነው ጭውውት ሁለተኛው ክፍል በዚህ ይጠናቀቃል። ሶስተኛውን ክፍል ሳምንት ይዘን እንቀርባለን። እስከዛው ድረስ ቸር ሰንብቱ።